አይዞት ቻል ማድረግ ነው በርታ ማለት ነው ባሻ በዚህ ዓለም ተወዳድሮ መሸነፍ ያለ ነው በሚቀጥለው 5 ዓመት ያሸንፋሉ ያኔ ባያሸንፉ እንኳን በሚቀጥለው 5 ዓመት ማሸነፉ አይቀርም ያኔ እንኳን ካላሸነፉ ሁሉንም ተተው ቤተክርስቲያን ቢስሙ ደስ ይለኛል ቻል ያድርጉታል ሆት እኮ ባሻ የሚያስረክሰኝ መሸነፍ እንዳይመስልሽ መሸነፉ አይደለም ውጤቱን ማጣት ሆነው እሱ አይደለም የሚያስረክሰኝ ታዲያ ምንድን ነው ቅሱ ነው በበኩል የምልክት ሆን ቢያሻሽሉ ኑሮ ይመረጡ ነበር ባይ ነኝ ከምልክቴ ነው ብለሽ ነው ኋላስ ካላጡት ምልክት ጧፍ ምን አስመረጡ የመጀመሪያው ምልክቴ ጧፍ አልነበረ መዶሻ ነበር እሱን መተው ይቆጨኛል መዶሻስ ቢሆን የረባ ምልክት ነው ብለው ነው አይምናሹ አንቺ ፖለቲካ ስለማታውቂ ነው እንጂ መዶሻን የሚያክል ምልክት አልነበረም እንዴት ይምናሹ አንቺ የምታውቂው መዶሻ ሚዛን ይገባ የሚያጣምሙ አናጢዎች የሚይዙትን ነው ያኔ መዶሻ ስል ግን ዳኞች የሚጨብጡትን ማለት ነበር የዳኞች መዶሻ ፍትህ ነው እኩልነት ነው ግን ህዝቡ ስለመኖሪያ ቤት ለኮንዶሚኒየም ብቻ አብዝቶ ስለሚያስብ መዶሻ ሲባል የአናጢ አድርጎ አቃለለው በዚያ ላይ ጠላቶች የማይሆን ነገር አወሩብኝ ምን ብለው ዛሬ ምልክቱን መዶሻ ካደረገ ብንመርጠው ማጭድ ይጨምርበትና ኮሚኒስት ነኝ ይላል አሉ ምንድን ነው እሱ ኮሚኒስት እንግዲህ ስርዓት ነው በኮሚኒስት ውስጥ በዝላዥና ተበዝባዥ የለም ሁሉም እኩል ይሆናል ምን ብዬ ላስረዳሽ አንቺ አሁን ጠጅ ትጠያለሽ እንደ ፍላጎቴ ጠጅ ትቀጅልኛለሽ እኔ እንደ ችሎታዬ አገለግልሻለሁ ይህ ነው ኮሚኒዝም ምልክቱ ሲሆን ቅስቀሳው ላይስ ከዚያ በላይ እንዴት አድርጌ ልቀስቅስ መኪና ተከራይቼ ጧፍን ምረጡ ስል ሰምተሻል ይህንን ወረዳ የዞርሁበት ቤንዚን ወንደር ዘመድ ጠይቄበት ብመጣ እናት የተመርቀኝ ነበር ግን እኔ የምለው እኔ ለዚህ ህዝብ ክፉ ነኝ ወይ እኔ ለዚህ ህዝብ ክፉ ነኝ ወይ ኧረ ተይት መጥቶ እዚህ ቤት የሚመጣው ደንበኛ በእርሶ ኪስ ነው እንቧይ መስሎ የሚሄደው